ምርጫሽ መሰረት የዛሬው ሼፋችን ራሱን ያስተዋወቀና ምን እንደሚዘጋጅ ደግሞ ይነግረናል። ሼፍ መኳንን ትባላለሁ። በእንግዳችን ፍላጎት መሰረት ሽሮና ጥብስ አዘጋጅተናል። አደራ እንግዲህ ሽሮዬን በደንብ አድርገህ ይሰራል። ጥሩ አድርጎ ይሰራልን። እኛም ቃለ መጠይቁን አድርገን መጨረሻ ላይ ደግሞ እንግዲህ ጣፋጭ የሆነ ምግብ እንደምንበላ ተስፋ እናደርጋለን። እንግዲህ መልካም የምግብ ማዘጋጀት። ሰላም ጤና ስጥልኝ ክብራትና ክብራን ተመልካቾቻችን፣ ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ። እነሆ የዛሬዋን የክብርት እንግዳ ይዘን እነሆ በቤታችን እንገኛለን። የዛሬዋ የክብርት እንግዳዬ አርቲስት ሰላም ተስፋዬ እዚህ በጆሲ ኢን ዘ ሃውስ መኖሪያ ቤት በልዩ መስተንግዶ ዛሬ ከእናንተ ጋር ትቆያለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣሽ ሰላም። እንኳን ደህና ቆያችሁ። ስለ ትውልድሽ ቦታ እናውራ። ሀረር የተወለድሽው? ስለ ሀረር ትዝ የሚልሽ ነገር አለ? ለምንድን ትዝ የማይልሽ? በሁለት ዓመቴ ምናምን ነው ከዛ ሀገር የወጣሁት። ስለዚህ ምንም ትዝ የሚለኝ ነገር የለም። ከሀረር ወደ ሁመራ ነው የሄድሽው? ነው አይ፣ ብዙ ቦታ ሄጃለሁ። የት የት ሄድሽ በልጅነትሽ? ድሬዳዋ፣ ሻሸመኔ፣ ወልቂጤ፣ ጦላይ፣ ከዛ አድዋ፣ አክሱም፣ ሽሬ፣ ከዛ ሁመራ። ማለት በስንት አመት ውስጥ ነው የሆኑ ግን የሆነው? ያው በአንድ አመት ልዩነት፣ ሁለት አመት ምናምን። እናቴ የመንግስት ሰራተኛ ስለነበረች ብዙ ቦታ ትሄዳለች። በዛ ምክንያት ነው ብዙ ቦታ ያየሁት። ትምህርትሽን የጀመርሽው የት ነው? እስኪ የመጀመሪያ ደረጃ ትምህርትሽን የተማርሽው የት ነው? ጦላ የሚባል ካምፕ ውስጥ ማለት ነው? አዎ ካምፕ ውስጥ ነው፣ የታጋዮች ካምፕ ውስጥ ነው የጀመርኩት። ዜሮኛ ነበረ የዛኔ። ዜሮኛ ይባላል እንደ አንደኛ እንደሚባለው? ዜሮ ክፍል ኬጂ ምናምን ማለት ነው። እሺ፣ ከዛ ሴት ነው የተማርሽው የመጀመሪያ ደረጃ ትምህርትሽን? ከዛ አክሱም ተማርኩኝ እስከ ሁለተኛ ክፍል። ከዛ አድዋ ከሁለተኛ እስከ ሶስተኛ፣ ሽሬ ከሶስተኛ እስከ አራተኛ። እንደዛ እያልኩ አራተኛ ላይ ነው ሁመራ ሄድኩት። ይገርማል። እስከ አራተኛ ክፍል እንግዲህ አራት አምስት ሀገሮች ነው የጎበኘሽው፣ እና ቱሪስቷ ተማሪ ነው የምትባይዋ በለኝ። ከአራተኛ ክፍል ጀምሮ የተማርሽው እንግዲህ ሁመራ እንደሆነ ነግረሽኛል። እና እኔ ሁመራን ማቃት በለምለምነቷ በተለይም በሰሊጥ ምርቷ ነው። እስቲ እዛ አካባቢ ያደግሽበትን የኖርሽበትን እንዴት ነበር ኑሮሽ? ከቤተሰቦች ጋር ልጅነትሽ እንዴት እንዳሳለፍሽ እንደው ዝርዝር አድርገሽ ነበር? ያው ቅድም እንደነገርኩ እናቴ የመንግስት ሰራተኛ ናት። እዛ ሄድ ነውም በዛ ምክንያት ነው፣ በስራ ተቀይራ ነው እዛ ሄድ ነው። በጣም እኛ ስንሄድ 93 ምናምን ነበረ፣ በ93 ዓመተ ምህረት ማለት ነው። በጣም በረሃ ነበር፣ ቤቶቹ ጎጆ ምናምን ነው፣ ሌላ ነገር አልነበረም። እና በጣም በረሃ ነው፣ በጣም ነው የሚያስፈራው በዛን ጊዜ ስንሄድ እኛ። እና የሁመራ ሰው የሚባል የለም እዛ ሀገር፣ እና የተለያዩ ሰዎች ናቸው። ትንሽ ለመልመድ በጣም አስቸጋሪ ነበረ የዛኔ። እኔ ደግሞ የማወራው ትግርኛ ነበር የዛን ጊዜ፣ ትንሽ አስቸግሮኝ ነበረ ሰዎቹን ለመልመድ ምናምን። ግን ከዛ በኋላ ጥሩ የሆንኩ መጣውኝ። ደስ የሚል የልጅነት ጊዜን ያሳለፍኩት እስከ አስረኛ ክፍል የተማርኩት እዛ ነው። ከ2003 ጀምሮ በፊልም ኢንዱስትሪ ላይ ያው እኔ ያለሽው እና እስካሁን የሰራሻቸው ፊልሞች ምን ያህል ናቸው? ዘርዝሪያቸው እስኪ በጥቂቱ። 11 ይሆናል። የመጀመሪያ ስራዬ ቢሆንስ፣ ከዛ ፍቅር በይሉኝታ ሰራው፣ ከዛ ደግሞ ቫለንታይን፣ ሶስት ማዕዘን፣ ህይወት በደረጃ፣ እሷን ብዬ፣ አልማዜ፣ ሚስ ቨርጅን፣ በጭ ተደብቄ፣ ፍሪደም እና ከዛ ልክ ነኝ። ከነኚህ ፊልሞች መካከል እንደው በጣም የፈተነኝ የምትዩ በጣም ያስቸገረሽ ወይም የፈተነሽ የምትዩ እና ቀለል ብሎሽ የሰራሽው የትኛውን ነው? እስቲ ንገረኝ። አክቲንግ ከብዶኝ አያውቅም። ማለት መስራት የምችላቸውን ነው እንግዲህ ስቀበል፣ ስክሪፕት ሳይ፣ ካራክተርን ሳይ ምሰራውን ነው እንትን የምለው በብዛት። በጣም ደስ ብሎኝ ቀሎኝ ነው የምሰራው። ያው አንዳንድ ከራስህ ባህሪ በጣም የወጡ ካራክተሮች ሊኖሩ ይችላሉ፣ በጣም ማለት ነው።
እንደዛ ሲሆን ይከብዳል። ግን ይሄን ያህል ከብደኛል ብዬ ያስቀመጥኩት ካራክተር የለም እስካሁን። እሺ፣ ወደ ቁንጅና ውድድር ልውሰድሽ። በሚስ ትግራይ ሁለተኛ ደረጃ እንደወጣሽ መረጃ አለኝና እስኪ በቁንጅና ውድድር ላይ የነበረው ሁኔታ ንገሪኝ። እንዴት ነበር ውድድሩ? ሁለተኛ ስትወጪ ምን ተሸለምሽ? ከዛ በኋላ ደግሞ በዚህ በቁንጅና ውድድሩ ወይም ደግሞ በሞዴሊንግ ላይፍ ላይ ብዙ አትታይም፣ ሞዴሊንግ ህይወት ላይ ብዙ አናየሽም እና ለምንድን ነው? እነኝን ጠቅለሽ መልሽልኝ። ያው ሚስ ትግራይ ስወዳደር ሁመራን ወክዬ ነው የሄድኩት። ያው ሁለት ሞዴሎች ነበረ ወክለን ሄድ ነው። አንዷ ኢትዮጵያ ትባላለች፣ ከዛ እኔ ማለት ነው። አሪፍ ደስ የሚል ውድድር ነበረ። የሞዴሊንግ ስራ በጣም ማከብረው ስራ ነው፣ በጣም ጥሩ ስራ ነው ብዬ ነው ማስበው። ግን ፍላጎቱ የለኝም፣ ይሄን ያህል የሞዴሊንግ ፍቅሩ የለኝም። ፊልም ውስጥ ለመግባት ብዬ ነው ያንን እንትን ውስጥ የገባሁት፣ ውድድር ውስጥ የገባሁት። የዛኔ መቀሌ ሄደን ነበረ ለሳምንት፣ ከዛም በላይ ቆይተን ነው ውድድሩ የተካሄደው። አሪፍ ውድድር ነበረ። ሽልማቱ ግራሙን አላውቀውም እንጂ ብር የትግሬ ኩትቻ ነው የሚባለው፣ እሱ ነበረ የተሸለምነው። የአንገትና አለ ግን አሁን እሱ ምክንያቱም እንደዚህ አይነት ነገሮች ለአንቺ ህይወት መነሻ ናቸው እና እንደ ማስታወሻ መቀመጥ አለባቸው የሚል እምነት አለኝ። ነው ይበግል አለ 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 ታሳይናለሽ። እንደዚህ አይነት ነገሮች እናቴ በጣም ጎበዝ ናት፣ ታስቀምጥልኛለች። ብዙ ነገሮች አሉ እንደ ማስታወሻ አሉሽ። እስኪ ከዚህ በኋላ በቀጥታ ያመራሽው የተወሰነ ጊዜ ቆይታ በኋላ ወደ አዲስ አበባ ነው የመጣሽው። አዲስ አበባን እንዴት አገኘሻት? ከሁመራ መጥተሽ ልክ አዲስ አበባ ስትመጪ አዲስ አበባ እንዴት አገኘሻት? እንዴት ተቀበለችሽ አዲስ አበባ? በጣም ከባድ ነበረ። በጣም ለመልመድ በጣም ተቸግሬ ነበረ። ሰዎቹን ለመልመድ፣ ሀገሩን ለመልመድ፣ ታክሲው ጭንቅንቁ ምናምን፣ ይሄ በጣም እረፍት የሌለው ነገር አለ። እሱ ለመልመድ በጣም ተቸግሬ ነበረ። ግን ያው የማይለመድ ነገር የለም፣ ለምጄዋለሁኝ። አሁን ግን በጣም የምወደው ሀገር ሆኗል። የሚገርመው ነገር አንቺ ከሁመራ ስትመጪ ጭራሽ አማርኛ አትችልም ከሚባሉት መካከል ነበር የነበረሽው እና ችላለሁ እንዲያውም አሁን እንደውም ቅኔ ተናጋሪ እስከምትመስል ድረስ ነው እንግዲህ አማርኛ በደንብ የምችው። በጣም ነው የገረመኝ። እና በዚህ ሶስትና አራት ዓመታት ውስጥ እንደዚህ አማርኛን በደንብ አቀላጥፎ የመቻል ካለመቻል በጣም ወደ መቻል የመጣሽበት ምክንያት ምንድን ነው ንገሪኝ እስቲ። ፊልም ለመስራት ያለኝ ጉጉት ነበረ። ብዙ ጊዜ ኦዲሽን ሲሄድ ትንሽ ያስታውቅ ነበር እና ይሄ ነገር እንትን ካላልሽው አስቸጋሪ ነው በጣም ምናምን ይሉኝ ነበር እና በጣም ነበረ እንትን የምለፋው አማርኛ ለመልመድ በደንብ ማለት ነው። ለፊልሙ ያለኝ ፍቅር ይመስለኛል ያን ያህል በጣም እንድለምድ ያደረገኝ። አዲስ አበባ እንደገባሽ ያው ከሞዴሊንግ ጋር በተያያዘ ኤጀንሲ ጋር እየሄድሽ በዛው ላይ ደግሞ የአቢሲኒያ የስነ ጥበብ ትምህርት ቤት የስልጠና ወስደሻል፣ በአክቲንግ ወይም ደግሞ በትወና ማለት ነው። እስኪ እንዴት ገባሽ እዛ? ከዛ ሲያገኘሽው ትምህርት አሁን ላለሽበት ህይወት ምን ጠቅሞሻል? እሱን ደግሞ ንገሪኝ። መጀመሪያ አክሱም ሄጄ ነበረ ከዚህ ከመምጣቴ በፊት ነርሲንግ ልማር ማለት ነው። ተመዝግቤ ድንገት ሀሳቤን ቀይሬ ነው እዚህ የመጣሁት። እዚህም ስመጣ ትምህርት ቤት አጥቼ ነበረ እና ሁሌ ማስታወቂያ ሲተላለፍ ነበረ የዛን ጊዜ አቢሲኒያ በጣም በደንብ እንትን ነበረው እና በዛ ስልካቸውን ይዤ ነው ጠይቂያቸው ምናምን እዛ የገባሁት ያገኘሁት ትምህርት ቤት። አማርኛሽን ይዘሽ ነው ወይስ ምሳት ጊዜ መጀመ? ኧረ እንዳለ ያ የመጀመሪያው ነው የመጀመሪያውን ይዤ ነው የገባሁት። አላወራም ነበረ ምክንያቱም አማርኛን ስለማውቀው በምንም ተአምር አላወራም እና ባለማውራት ነው የምታወቀው አቢሲኒያ ትምህርት ቤት መጀመሪያ አካባቢ ማለት ነው። የሆነ ሰዓት ላይ ግን ማንም አማርኛ ከለመድኩ በኋላ ማንም ሊያቆመኝ ሁላ አልቻለም። እንደው አንዳንዴ አማርኛ በደንብ ስላልቻልሽ ዝም ብለሽ የሆነ ሀሳብ መጥቶ የሆነ ሲነገር ገብቶሽ እንደው የሚያፍንሽ ነገር የለም ለማውራት? እንደዚህ እንትን ይደረጋል። ሁለት ሁለት ትሆንና መሰዳደብ ማለት ነው። አለም ባለማቋረጥ ነው ስድቡ መሰዳደብ። ያለ ትምህርት ቤት ውስጥ ነው? አዎ አክቲንግ ነው። እሺ እና
አስበዋል። እኔ በአማርኛ በጣም የሚችሉ ሰዎች ናቸው ሁላ ይህን ያህል ሰዓት ሊሳደቡ የሚችሉት። የሆነ ሰዓት ተይዞልናል፣ ያቆመ በቃ ይሸነፋል፣ አይችልም አክቲንግ ይባላል ማለት ነው። እና ፍቃዱ ነበረ፣ ፍቃዱ ከበደ ነበር አስተማሪያችን። ቆሜ ልክ ልኬን ያለችኝ፣ እንዴት ልስደባት፣ ምን ብዬ ልስደባት፣ በቃ ለቅ ዝም አልኩኝ ማለት ነው። ዝም ብዬ እንደዚህ ነው ማያት። ከዛ መጨረሻ ላይ የሆነ ጨጓራ ፊት ነው ምናምን አለችኝ ስትለኝ የእውነት ተናደድኩኝና በትግርኛ ሰደብኳት። በትግርኛ ሰደብኳት እና በጣም ከምናደድ የተነሳ ማለት ነው ያን ያህል ነው የማልችለው። የዛኔ በጣም ነበር የተናደድኩት። ምን ነው በቻልኩኝ ብዬ የተመኘሁበት ጊዜ ነበረ፣ ሰዓት ነበር የዛ ሰዓት እና በቃ በትግርኛ ሰደብኳት። ሁሉም ሳቁ፣ ወጣልሽ ቆመ ማለት ነው። ቀደም ሲል እንዳልነው እንግዲህ በ2003 ነው የመጀመሪያ ፊልምሽን የሰራሽው እና የመጀመሪያ ፊልምሽ ቢሆንስ ነው የሚለው አይደል? ቢሆንስ ላይ እንዴት ተመረጥሽ? እንዴት ካስት ተደረግሽ? እሱን አካባቢ ንገሪኝ። እንዴት የመጀመሪያ ፊልምሽ እንደመሆኑ እንዴት አገኘሽው ፊልሙ? ቢሆንስ ካስት ስደረግ ሆራ ኮሚኒኬሽን ሄኖክ እሱ ጋር ፎቶ አስገብቼ ነበረ። ሉና ኩማ ናት የቢዮንስ ዳይሬክተር፣ እሷ ናት መጀመሪያ ፎቶዬን አየችው። ፎቶዬን ስታይ ግን ካስት ያደረገችኝ ለሜን ካራክተር አልነበረም፣ አንድ ሲን ኮረስ ለአጃቢነት ማለት ነው ነበር ካስት ያደረገችኝ። ኦልሬዲ ካስት ተደርጎ ምናምን አልቋል እንደማውቀው ኢንፎርሜሽን ማለት ነው። እና ተጠራሁኝ። ስሄድ በአካል ስታየኝ ሜን ካራክተር ልሰጣት ፈልጋለሁ አለች ማለት ነው። እና ስክሪን ቴስት ማድረግ ፈለገች፣ ስክሪን ቴስት ፈተና ማለት ነው፣ አክቲንግ ልትፈትነኝ እንትን አለች። ከዛ ካስት አረገችኝ አየችኝና ማለት ነው። ከዛ ስክሪፕቱን ተቀበልኩኝ። መጀመሪያ ስክሪፕቱን ስሰጠኝ ደስ አለሽ አይደለ ምናምን አለችኝ። አዎ ደስ አለኝ፣ ግን ቤት ሄጄ የጨፈርኩት ጭፈራ ልነግር አልችልም። መጀመሪያ ምናምን ፊት ለፊት ደስታዬን መግለጽ አልችልም። ደስታዬን ብቻ አይደለም ሀዘኔም ፊት ለፊት ሰው እንዲያይብኝ አልፈልግም፣ ሁለቱንም። ለዛ ነው እንትን ያልኩት። ግን በጣም በቃ በህይወቴ ያው ታውቃለህ፣ ከሁመራ የመጣውም ያንን እድል ለማግኘት ነው ለመስራት ስለሆነ ምን ያህል ደስ ሊለኝ እንደሚችል ይሄ ግልጽ ነው። እና አይ አዎ ምናምን ብዬ ዝም አልኩኝ። ከዛ ቤት ስገባ ግን በቃ እንደኔ ከፍተሽ ጨፈርሽ የሌለ የጨፈርኩት እና በቃ ካስት አረገችኝ ሰራሁኝ ማለት ነው። እንደ መጀመሪያ ስራ በጣም ይከብድ ነበረ፣ ለካሜራውም ለሰውም አዲስ ስለነበርኩኝ አማርኛውም ትንሽ ያስቸግር ነበር የዛኔ። እንዳውም አለባበሴ ምናምን ሲያዩ እንግሊዝኛ ነው የሚያስቸግራት ነበረ የሚሉኝ፣ ትግርኛ አልመሰላቸው። እንግሊዝኛ በደንብ ችላ ከውጭ መታ ባለባበሴ ማለት ነው። እና ትንሽ ያስቸግረኝ ነበረ የዛኔም። ግን ያው ሉና ማለት ልነግር አልችልም፣ በጣም ጥሩ ሰው ናት። ያ ብዙ ችግሮችን አስተካክላ ነው ያሰራችኝ የመጀመሪያ ስራዬን። እና በጣም ለእኔ ትልቅ ሰው ናት፣ በጣም ነው የማመሰግናት። በሷ ነው ከእግዚአብሔር በታች ከእናቴ በታች በሷ ነው እዚህ ደረጃ የደረስኩት እና ላመሰግናት ፈልጋለሁኝ። በጣም ከባድ ነበረ፣ ግን መስራት ስለምፈልግ ተወጥቼዋለሁ ብዬ ነው ማስበው። እኔም ሉናን በቅርብ አውቃታለሁ። የተለያዩ የሙዚቃ ቪዲዮ ክሊፖችን ነበረ ዳይሬክት የምታደርገው እና የተለያዩ ሰዎችን ክሊፖች ዳይሬክት ስታደርግ አውቃታለሁ። በዚህ አጋጣሚ እንደውም አንቺም ክሬዲቱን በመስጠትሽ እኔም አመሰግናለሁ። አንቺንም እሷንም እናመሰግናታለን። ምክንያቱም እንዳንቺ አይነት ብዙ አክተሮች ወይም ብዙ አክትረሶች መፈጠር አለባቸው እና አንቺን እዚህ ለመድረስ መነሻሽ እሷ ናት እና በዚህ አጋጣሚ እኔም አመሰግናታለሁ ይሉናል። በቀጣይ የምጠይቅሽ ጥያቄ ምንድን ነው? አዲስ አበባ መተሽ እንግዲህ የተማርሽ የነበረው አክስትሽ ቤት ነበር አይደል? አክስትሽ ቤት ስትማሪ በጣም የገረመኝ ስሰማ ለታክሲ የሚሰጠሽ 5 ብር ነበረ። ስወጣ ያው በባስ ነው የሚሄደው ትምህርት ቤት፣ በባስ እሄዳለሁኝ። ከዛ ስመለስ በእግሬ ነው የምመጣው፣ ምክንያቱም
ምሳ እስከ 9 ሰዓት እስከ 10 ሰዓት እንቆያለን ትምህርት ቤት። ስለዚህ የምበላው ነገር አይኖርም። ስለማይኖር ያው 5 ብሩን ስመጣ 250 ከፍላለሁኝ። 250ውን ደግሞ ሳምቡሳ ገዛበታለሁ። እሷን የበላውኝ መንገዴን ይዤ ወደ ከፒያሳ ቄራ ድረስ ቀለል አድርገሽ ማለት ነው። በጣም እንትን ነኝ እኔ እንትን የእግር መንገድ በጣም ነው የምወደው። በዛ የተነሳም ሁመራም ስኔ እያለን እንትን ነበረ፣ በእግር ነበር የምንሄደው ትምህርት ቤት። የአንድ ሰዓት መንገድ ምናምን ነበረ፣ ሩቅ ስለነበረ በዛ ለምጄዋለሁ። ስለዚህ እዚህ እንደውም የሚታይ ነገር ምናምን ስላለ እዚህ ችግር የለውም፣ ቶሎ ነው የምገባው። ትበቃሻለች አምስቱ አበ እንዴ በደንብ እና እንደዛ ነበረ የተማርኩት አንድ አመት ማለት ነው። የመጀመሪያ ፊልሚሽን ስትሰሪ የተከፈለሽ 10,000 ብር ነው። ምን አረክሻት 10,000 ብሯን? እና አሁን እንግዲህ ሳስበው 5 ብሯን በደንብ አድርገሽ ተጠንቀቅሽ የምትጠቀሚባት ሰላም፣ እንግዲህ 10,000 ብሯን እንዴት እንደምትጠቀሚባት አሰብኳት። እስቲ ንገሪኝ። ብትኖር ጋብዘ ነበር ይዛኔ ባቀ ያልጋበዝኩት ሰው የለ በእውነት። እንደውም ትኖር ይሆናል ስጋብዝ የሆነ ቦታ ያልጋበዝኩት ሰው የለ። በጣም በቃ ምን ልበል። በእርግጥ 10,000 ብሩ አይደለም የተሰጠኝ፣ 4,000 ብሩ የኮሚሽን ነው። 6,000 ብር ነበር የደረሰኝ ያገናኙኝ ፎራ ኮሚኒኬሽን ነበረ። 6,000 ብር ነበር የደረሰኝ። እሱም በጣም ብዙ ነው ለኔ። ምንድን ያረኩበት በቃ በጣም ያው ኮስቲዩም ምናምን ራሷ ነበረ ሁሉም ነገር ያደረገችው። የምትገርም ሰው ናት። ሁሉንም ነገር ራሷ ናት እንትን ያለችልኝ እና ምንም ያወጣሁት ኮስቲዩም ምንም ነገር የለም። ስለዚህ 6,000 ብሩ 4,000 ብሩ ለእናቴ ላኩላት፣ 2,000 ብሩ ደግሞ እዚህ ዘነጥኩበት። በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። አሁን ደግሞ ሙዚቃ ጋብዘን ማስታወቂያዎች አይተን ተመልሰን እንገናኛለን። ከሙዚቃ ግብዣችን ተመልሰን ተገናኝተናል። በመካተል ላይ የምትገኙት ጆሲንዳዎ ሾው በኢቢኤስ ቲቪ የዛሬዋ የክብርት እንግዳይ ሰላም ተስፋዬ ደስ በሚል ቆይታ እዚህ በመኖሪያ ቤት ትገኛለች። ቡናውም እየደረሰ ነው። እንግዲህ እስቲ ቡናውን እናሽትትና ወደ ጨዋታችን ደግሞ እንገባለን። ስለ እንግዳችን እናመሰግናለን። ወደ ጨዋታችን እንግባ። ወደ ህንድ ልውሰድሽ፣ ምክንያቱም የህንድ ፊልሞች በልጅነትሽ በጣም ትካታይ ነበር አሉኝ እና የህንድ ፊልም በጣም ተወጫለሽ። አሁንም ትመለከቻለሽ? በጣም ነው የምወደው። አክትረስ እንደሆንም እንትን ያሉኝ የገፋፋኝ ህንድ ፊልም ስለማይ ነው። በጣም ነው የማየው፣ በጣም ነው የማየው፣ እወዳለሁኝም። ስለዚህ ጠቅሞኛል። ከተማችን ላይ ያው መቼም ቆንጆ ሴቶች፣ ቆንጃጅቶች፣ የከተማችን ቆንጃጅት ሴቶች የተለያዩ ስፓዎች ውስጥ የተለያየ ጸጉር ቤት ውስጥ ምናምን ይጠቀማሉ እና ብዙ ጊዜ አንቺ ያው መቼም ወደ ምን ጥያቄ ልሄድ እንደሆነ ገብተሽ ነው አይደል? ጃኩዚ ለመጀመሪያ ጊዜ የተጠቀምሽበትን አጋጣሚ ነገረኝ እስቲ። ያው እንግዲህ እሷ ናት የቻለችኝ። ሉና ኩማ ብዙ ማላቀው ነገር እንትን ብላለች፣ አሳይታኛለች። ያንን ሁሉም ነገር ይችላል ነው እንግዲህ አንድ ሙሉ ፊልም እስከሚያልቅ ድረስ ያሰራችኝ እና ጃኩዚ ምን እንደሆነ አላውቅም። አሁን እንኳን አውቃለሁ። እና ቲቪ ላይ ብቻ ነው የማየው፣ አረፋ ተደርጎ ምናምን ምናምን አያለሁኝ ቲቪ ላይ፣ የህንድ ፊልም ላይም አያለሁ። እና የሆነ ፓርት ላይ አለ ከሆነ ከማትፈልገው ሰው ጋር አድራ ካራክተሯ ማለት ነው ወዲያው ሄዳ ጃኩዚ ውስጥ ነው የምትገባው። እና እምቢ ብሏቸዋል። ከዛ በፊት ሪሞቱ ተበላሽቶ ነበረ እና በቃ ዝምደሽ ግቢና አረፋው ተደርጎ ምናምን በቃ እንስራው በዛ ተባለ። እሺ እኔም የማውቀው ነገር የለም ዝም ብሎ ገብቶ መቀረጽ ነው የሚጀምረው። ምንድን ነው ምን አላውቅም። ከዛ ገባውኝ ፓንትና ጥንያጃ ነበር ያደረኩት። ገባው ገባሽ? ልጁ ሪሞቱ ይነካከዋል
ያው ዝም ብሎ ማለት ነው የሆነ ሰዓት ቫይብሬቱ ጀመረ እና ከስር እንደዚህ እንትን ይለኛል የዛኔ ደግሞ አማርኛ አልችልም ነበርና ይቅ ምንድን ያልኳት ይቆረቆረኛል ምናምን አልኳት የሆነ ነገር ይቆረቆረኛል ስላ እሷ አዜም ነበረች አዜም ወንዶሰን በቃ ተስቃለች ከዛ ሮጭ ይወጣውኝ ምን እንደሆነ ሊነግሩኝ አልቻሉም አዎ ከዛ ሮጭ ይወጣውኝ በፓንትና በጽም ያልዛ ከዛ ታይጄ ይሄ እንትን ነው የሚባለው እንትን አሁን እንደዚህ ያረጋሽ እንትን ነው ምናም ታብዬ ተናገረ ኦ ቲቪ ላይ ቋጭ አለ ምናም ብዬ ገብላ ለማስፎገር እንግዲህ ተቀይሮ ነው ኦኬ ምናም ብዬ ገባ ለምቾት ተብሎ የተዘጋጀውን ነገር ይቆረቁረኛል ማለትሽ ይገርማል አዎ ሰላም አይናፋር ነሽ ይሉሻል ነሽ ነኛ እንደው ዝም ብዬ ሳስብ ስፓይደርማን የሚለውን ፊልም የምትወጂው ይመስለኛል። ልጁን አይነፋር ስለሆነ አይደለም ምንድን ነው ሸረሪት ስለማትወጂ ስሙ ስታነሳው ራሱ እንትን ይለኛል። ለምንድን ነው የሚገርም ነገር አይጥ ምናምን አልፈራም ለምን ሸረሪት እንደምጠላ አላውቅም በጣም ነው የሚያስጠላኝ ከምንም ነገር ሸረሪት አልወድም ትወና ላንቺ ሙያሽ እንጀራሽ ስራሽ ምንሽ ነው ሁሉም ነገር ነው ካላርት ምንም ነገር መሆንም አይመስለኝም በቃ መስራት ነው አክት ማድረግ ነው በቃ ምንም ህልም የለኝም ከዛ ውጭ ግን እንደው ባይሳካልሽስ ኖሮ አሁን ማለት ያን ድራግንተሽ አሁን ያለሽበት ቦታ ላይ ባደርሽ ኖሮ ሰላም ምን ነበር ስራዋ የሚሆነው አላቅም በጣም ነው ደነገጠው እንደዚህ ስትለኝ ከሱ ውጭ ምንም ነገር መሆን አይመስለኝም እና አስቤው አላቅም ይሄ ፊልም ስራ አይሳካልኝም ብዬ ለምደውን አላቅም አስቤም አላቅም ስለዚህ ምንም ነገር ባልሰራ ደስ ይለኛል ከአርት ውጭ በትርፍ ሰዓትሽ ምን ማድረግ ትወጃለሽ? ፊልም ማየት ብቻ? አዎ ፊልም ማየት ወክ ማድረግ በቃ ምግብ መብላትስ? በጣም ነው የምወደው። አዎ ምግብን በፍቅር ነው የምትወጂው? በፍቅር እንዴ? መወድሰዋል እንዴ? ምሳ ሰዓት እስከሚደርስ በጣም ነው የምቸኩለው። የምሳ ሰዓት እንትን ደግሞ በጣም ነው የምወደው። አይዞሽ እየደረሰ ነው። እኛ ጋር ምግቡ አሪፍ ነገር የምትወጁ ያው ሽሮ እና ጥብስ ነው ያልሽው። ሼፎቹ እያዘጋጁ ነው። ኦዲሽን ላባባው እኮ ነው። እና እንደውም የሰማሁት ምግብን ራሱ ምግብ የሚለውን ቃል ብቻ መጥቀስ ስለማይበቃው ምግብዬ የምትል ይመስለኛል። የኔ ፍቅርም አለው። ሙያስ ላይ እንዴት ነሽ? መስራት እሺ መብላቱን እንተውሽ ጥሩ ነው በቃ መብላት ትወጃለሽ እሺ መስራቱንስ? እሰራለሁ ያው ከልጅነቴ ጀምሮ የዘጠኝ አመት ያለው እንጀራ መጋገር የቻልኩት ዶሮ መስራት የቻልኩት የዘጠኝ አመቴ ነው። ስለዚህ አሁን ትንሽ አርት ውስጥ ስገባ ትንሽ እየቀነስኩ ነው እንጂ እንደውም በልጅነቴ በጣም ጎበዝ ነበርኩ። ደህና ነኝ ምንም አልልም። አሁን በጭስ ተደብቄ ሲሰራ ያው አክቲንግ ሰርታችሁ ቀረጻው ምናምን ከተደረገ በኋላ ምናምን የምግብ ሰዓት ምናምን ሲደርስ ጓደኛሽ አዚዛ ተነስተ ጉድጉድ ትላለች ታቀራርባለች ምን ትላለችና እናት አዚዛ ነበር የምትባለው አይደል? አንቺስ ምን ነበር የምትባዩ? ሰላም ወንድማችን ማን ደነገራ አውቅ ያለው ጎበዝ ነኝ ግን መስራት አልወድም ለዛ ነው። እና ጧት ነሳና አይዛ ከቤት ሰራተኛዋ ጋር እንትን ትላለች ትሰራለች ምግብ ከምሰራ ልጅ ጋር ቢያንስ ባሰራ እንኳን ታቀራርባለች ምናምን እኔ ተቀስቅሽ ሰላም ምናምን ተብዬ ነው እንትን የምለው የምመጣው። ከዛ ከወንዶቹ ጋር ቁጭ ብዬ የምጠብቀው እና ለዛም ይውላል ያሉ ብዙም ጊዜ ስትናገሪ ወይም በጨዋታ መካከል የምታዘወትሪያቸው ሁለት ቃላቶች አሉ። ምንድን ናቸው እነሱ? በጣም ሌላ አሁንም አስተውለኛል አይደለ? በጣም እንጠቀማለን። ሌላ ምናልባት የሚለውን ቃል ጠቀመለሽ? ምናልባት አዎ ጠቀማት ይሆናል።
እንዲ በጣም በጣም እንጠቀማታለሁ። ሰላም በእንቦለት ደስ የሚል ጊዜ ነው። ካንቺ ጋር ነው ጨዋታ የመሰለኝ ነው። እንደውም በደንብ ሪላክስ አድርጌ ነው ማወራ ያለሁት። አንቺ ደስ ብሎሻል? በጣም ነው። ቤት ስትሄጂ ነው የምትናገሪው ደስ እንዳለሽ? አዎ ነገር ያለው ቅድም ፊት ለፊት አልናገር ስሜትሽን አትናገሪና። በርካታ ፊልሞች ሰርተሻል። 11 ፊልሞች በአራት ዓመት ውስጥ 11 ፊልም መስራት በጣም ብዙ ነው። በጣም ብዙ ነው የሚባለውና ሰላም ይሄንን ያህል ፊልም የሰራችው በችሎታ በብቃቷ ወይስ እድለኛ ስለሆነች እንዴት ነው የምትገልጫት አንቺ? አሁን ያልካቸው እንዳለ ያስፈልጋሉ። ችሎታም ያስፈልጋል፣ እድልም ያስፈልጋል። በትንሹ ደግሞ ውጫዊ የሆነ ነገርም የሚያስፈልግ ይመስለኛል። እንደ ሆሊዶቹም እንደሚናገሩት ከሆነ ማለት ነው። እና ሶስቱም ያስፈልጋሉ ነው የምለው። እኔ እግዚአብሔር ይመስገን እድለኛም ነኝ። ከዛ ከሁመራ መጥቶ እንዲሁ አማርኛ ሳልች ምናምን ምናምን እነዛ ነገሮች ሳያቸው እድልም እግዚአብሔርም ከኔ ጋር ነው ብዬ አስባለሁ ሁሌም። በቃ እነዚህ ያልካቸው ነገሮች እንዳለ ያስፈልጋሉ ብዬ ነው ማለት። እንግዲህ ለረዥም ጊዜ እናትሽ አንድ ልጇ ነሽ አንቺ? ለእናቴ አዎ፣ ለእናትሽ አንድ ልጅ ነሽ። ለአባቴ ግን ሁለተኛ ለአባትሽ ሁለተኛ። አብዛኛውን ጊዜሽን ያሳለፍሽውና ያው ያሳደገችሽም እናትሽ ናት። እስቲ ስለ እናትሽ የሆነ ነገር በይን። ምክንያቱም በእንደዚህ አይነት መልኩ እናት ሆነ ያሳደገችሽ እናት እስቲ እንዴት ነው የምትገለጫት? ለእሷ ያለሽን ፍቅር፣ ለእሷ የምትያትንም ነገር አንድ ላይ አድርገሽ ንገረኝ። እናቴ የእውነት እናት ናት፣ ጓደኛዬ ናት፣ ሁሉም ነገሬ ናት ማለት እዚህ ስራ ላይ ስገባ ብዙ ነገሮች ያጋጥማሉ። ያው መንግስት ሰራተኛ ናት። መንግስት ሰራተኛ ደግሞ ታውቃለህ፣ ክፍያቸውን ታውቃለህ፣ ምን ያህል እንደሚከፈሉ ይታወቃል። ና በጣም ከባድ ነው። እዚህ አዲስ አበባ ልኮ ለማስተማር ምክንያቱም ትምህርት ቤት ስማር 300 ብር ነበር የምከፍለው። እሷ ክፍያዋ 800 ብር ምናምን ነበር። በቃ 1000 ነው ግን ተቆራርጦ ምናምን የሚደርሳት 800 ብር ነበር። እና ከዛ ላይ 500 ብር ትልክልኛለች። 300 ብር ብቻ ነው እሷ የምትጠቀሙ። እና ምን ያህል ለፍላጎቴ ቦታ እንዳላት ያስታውቃል። እና እንዴት ብዬ እንደምገልጻት አላውቅም። እስቲ የሆነ መልእክት ነገር ያት ለእናትሽ በዚህ አጋጣሚ የሆነ ነገር ቢያት እናትሽን ምስጋናሽንም። እሺ በጣም ነው የማመሰግነው። ከእግዚአብሔር በታች የነበረችን እሷ ናት እና አንቺ ነሽ እዚህ ቦታ ላይም። በእርግጥ የእሷ እግዚአብሔር ነው እዚህ ያደረሰኝ። ስለዚህ እሷ ጸሎት ነው ይሄን ያህል ማለት ያለ እድሜ የተከበርኩት በእሷ ነው። እና ምን ብዬ እሷን ማመስገን እንዳለብኝ አላውቅም። ለእሷ ነው የምኖረው እና አመሰግንሻለሁ፣ በጣም ወድሻለሁ እላለሁኝ። እንግዲህ ስለ እናትሽ የገለጽሽው አገላለጽ በጣም ልብ የሚነካ ነገር ነው። ኢትዮጵያውያን እናቶች ሁሉም እናቶች ልዩ ናቸው። አዎ ልዩ ናቸው። ለሁላችንም ሳክሪፋይስ ከፍለው በቃ ካላቸውም ከሌላቸውም ነገር ላይ የሚበልጠውን ነገር ለልጆቻቸው እያደረጉ ነው እና በዚህ አጋጣሚ እናመሰግናቸዋለን ሁላችንም። እንደው ከምስጋናውን ባለፈ ሰላም በፊት አሁን ያለሽበት ደረጃ በጣም ጥሩ ነው። በፊት ያን ሁሉ እንግዲህ ቅድም የነገርሽኝን ነገር አሳልፈሻል። ከእናትሽ ያን ሁሉ ሳክሪፋይስ ከፍላለች እና ውለታዋን እየመለሰች ነው። ሰላም እስቲ ንገረኝ፣ አሁን ምንድን ነው ለእናትሽ የምታረጊው? አዎ ቅድም እንዳልኩ ለእሷ ነው የምኖረው። ምንም አሁን ምንም ነገር እንትን አይለኝም፣ አዲስ ነገር አይሆንብኝም። ለራሴ ብዬ የማስቀምጠው ነገርም የለም። ምንም ነገር ሲሆን የሆን ነገር ስሰጥ ምናምን የሆን ነገር ብለሷ ነው በቃ ሁሉም ነገር የምሰጠው። ምክንያቱም በቃ እሷ ናት ያለች። የት ነው ያለችው? አሁን አብራኝ ነው የምትኖረው። አሁን እዚህ አመጣሻት? አዎ እዚህ አመጣኋት። አሁን አብራኝ ነው የምትኖረው፣ እግዚአብሔር ይመስገን። በጣም ብዙ ትልቅ ነገር አድርጎልኛል እግዚአብሔርና እንዴት ብዬ ማመስገን እንዳለብኝ አላውቅም። ምንም ማውራት አያስፈልገውም እሱን ለማመስገን
ምክንያቱም አይበቃው አሁን ምልህን አይበቃው በቃ ከንቱ ብቀር ነበር የሚቆጨኝ አሁን ግን ለሷ እንደሚመስለኝ ያው እናትም ስለሆነች አሁን ያለሁበት ቦታ ብሩ እንትኑ ማግኔቱ ሳይሆን አሁን ያለሁበት ቦታ መድረሴ ለሷ ትልቅ ነገር ይመስለኛል እና በቃ ሁሉም ነገሬ ለሷ ነው ሁሉም ነገሬ ለሷ ነው ምኖረው ለሷ ነው ምሰጠው ለሷ በቃ አሁን ምንም ያጓጓኝ ነገር የለም ማረግም ፈልገውና አርግ ያለውና አሁን ደስተኛ ነኝ በጣም እንደ ተዚህ ልሻል እንደ መጀመሪያ በቃ ትልቅ የሚባል ስጦታ ወይም ደግሞ አሪፍ ነገር ሰጠዋት ብለሽ የምትዩና የእናትሽ ስሜት እንዴት ነበር ያው ብዙ ጊዜ ሰጣታለሁ ግን ለሷ ትልቅ ነገር በጣም ደስ ያላት አብራኝ ስለኖረች አሁን አብራኝ ስላለች ነው ስላመጣዋት በጣም ነው በቃ ከምንም ነገር እንደ ትልቅ ነገር የምትወስዶ ያ ነው መቼ እዚ አብራኝ ስለሆነች ማለት ነው ያ ነው ትልቅ ስጦታ ብላ የምታስበው እሷ ለምባ ማበሻ እስቲ ቡና እንጠጣና ለምቦ እንጫወታለን አሪፍ ቡና ማለት ቆንጆ ነው በጣም አዎ ባለሚያ ኮበዝ ነሽ በጣም እንግዲህ አሁን ጨዋታችንን እንቀጥላለን አንድ የሙዚቃ ግብዣ እንጋብዝና ደግሞ ተመልሰን እንገናኛለን የሙዚቃ ግብዣውን ደግሞ አንቺ እንድትጋብዢ እድል ልስጥሽ ለሮማን ደስታ መሸይ ነው የሚለው ዘፈን ያንተ ደስታ ማለት ነው ለሷ አንተን ይልኛል አዎ ብዬ ስለማስብ ሮማን ደስታ ትባላለች እሺ አዳምጪ እንግዲህ እናመሰግናለን ያው የራሴን ዘፈን የጋበዘችው መቼ ነው ይከተላል ከዛ በፊት እንግዲህ ተመልካቾቻችን ክብራትና ክብራን የተካተላችሁ ያላችሁት ጆሲንዳ ሃውስ ሾው በኢቢኤስ ቲቪ በጆሲንዳ ሃውስ መኖሪያ ቤት ውስጥ ነው እንግዶቼን የተቀበልኩ ያስተናገድኩ ያሉት በአዲሱ ሲዝን የዛሬዋ የክብርት እንግዳ የሆና እዚህ ደስ የሚል ጊዜ ሰጠችን ያለችው ሰላም ተስፋዬ እናመሰግናታለን በፕሮግራማችን ላይ ያላችሁን አስተያየት በ8190 ላይ ኤስኤምኤስ ታደርጉናላችሁ በፌስቡክ ጆሲንዳ ሃውስ ሾው በሚለው ላይክ ፔጅ ላይክ በማድረግ ጥያቄዎቻችሁን አስተያየቶቻችሁን እንዲሁም እንዲቀርብላችሁ የምትፈልጉትን ታዋቂ ግለሰብ ወደኔ ታደርሱልኛላችሁ እኔም እንግዲህ እናንተን ምላሽ ሰጣለሁ ማለት ነው ጆሲንዳ ሃውስ ሾው በኢቢኤስ ቲቪ የምትካተሉት ፕሮግራም ነው የዛሬው የክብርት እንግዳ ደግሞ እዚህ በመሃላችን ተገኝታ ደስ የሚል ጊዜ ሰጠችን ያለችው ሰላም ተስፋዬናት እናመሰግናለን እንግዲህ ጨዋታችን እንቀጥላለን ቡናችን እየጠጣን ነው ምግቡም እየደረሰ ነው ምግቡ እየደረሰ ነው በጥሩ ሁኔታ እየደረሰ ነው ህይወት በደረጃ የተሸለምሽበት ፊልም ነው እስኪ ህይወት በደረጃን እንደምትሸለሚ ማጣቂም ነበር እንደውም ምታቂው ኢንፎርሜሽንም አልነበረም እንደው ድንገት ስቲል ሂድ ብለሽ ነው የተሽዋሉና እንዴት ነበር ውድድሩ እንዴት ነበር ሽልማቱ ምን ይመስል ነበር በጣም ስሜታዊ ነበርሽ እንደውም በወቅቱ እስቲ የነበረው እንደባብ ንገሪኝ እስቲ ህይወት በደረጃ በጣም ቆንጆ ስራ ነው አሪፍ ፊልም ነው ካራክተሩም በጣም ደስ ብሎኝ ነው የሰራሁት ያው የእናት ነገርም ስላለበት በጣም ተሰምቶኝ ነው የሰራሁት ስለ ሽልማቱ ደግሞ እጩ እንደሆንኩኝ አውቃለሁ አምስት እጩዎች ውስጥ እንደገባው ማለት ነው ግን አዋርዱን ወስደዋለሁ ብዬ በምንም ታምር ማለት ሽልማቱን ወስደዋለሁ ብዬ አላሰብኩም በምንም ታምር ለዛም ይሆናል ሽልማቱ ላይ መጨረሻ ላይ አካባቢ ነው የመጣሁት የገባሁት ቀጠሮ ተሰርዞብኝ ነው ሳልፍ የገባሁት እና በጣም ነው የደነገጥኩት ልክ ሰላማዊት ተስፋዬ ሲባል ያው ሰላማዊት ተስፋዬም ሰላማዊትም ስላልሆነ ስሜ ሌላ ሰው ነበር የተበቀው አዲስ አክተር መጣ ነው እናም ብዬ ከዛ አንቺ እኮ ነሽ እናም ይሉኛል አጠገቤ ተቀመጥ ይሁን ጓደኞቼ ነበር አንቺ ነሽ እናም ተብዬ ነው እንደዚህ በሁለት እጃቸው እናም አንስተውኝ ይው የወጣሁት ምንም ነገር ብዥ ብሎብኛል ሁላ
እና እንትን ሲያስለብሱኝ ካባውን ሲያስለብሱኝ ምናምን በቃ ማለት ልነግር አልችልም የተሰማኝ ስሜት። በእርግጥ አላማዬ በቃ ፊልም አክት ማድረግ ነበር መስራት ነበረ፣ ግን እንደዚህ ሰርተህ ደግሞ አዎ አሪፍ ነው ጎበዝ ነው ተብለህ ስትሰጥ ደግሞ በጣም ልዩ የሆነ ስሜት አለው እና ራሴን መቆጣጠር አልችልም ነበረ። እያለቀስኩ ነበር ብላና ምን ማውራት እንዳለብኝ አላቅም፣ ግን አንድ ነገር መርሳት እንደሌለብኝ አውቃለሁኝ። እግዚአብሔርን ማመስገን ነበረብኝ። ያንን አረሳውም፣ ያንን ብቻ ነው ያልኩት። በቃ እሱ ነው እንግዲህ ሁሉ ያደረገውና አመሰግናለሁ፣ እሱን ማመስገን እፈልጋለሁ ብዬ ነው የወረድኩት። እንባዬን መቆጣጠር አልችልም ነበረ ምናምን። ደስ የሚል ስሜት ነበር በጣም። ሙያሽን ትወጃለሽ፣ ከዛ ደግሞ ለዚህ ሁሉ ያበቃሽ እግዚአብሔርን ታመሰግኛለሽ። ስለዚህ እግዚአብሔር ያሳካልሻል ብዬ አስባለሁ። እኔም በእኔም በጆሲ ኢን ዘ ሃውስ ሾው ፕሮግራም ስም የአሰብሽ ሁሉ እንዲሳካልሽ መልካም ምኞቴን አቀርባለሁ። እንግዲህ የህንድ ፊልም አሁንም አለቀቀንም እና የህንድ ፊልም አብዛኛው ገጸ ባህሪያቶች የፍቅር ገጸ ባህሪያቶች ናቸው እና እስቲ የሃይ ስኩል የፍቅር ህይወትሽ ምን ይመስል ነበረ? ያው ቆንጆ ነሽ። ከቁንጅናሽ ጋር በተያያዘ ደግሞ ብዙ ወጣቶች ወይም ብዙ ትምህርት ቤት ውስጥ እያለሽ ደብዳቤ ምናምን ሊሰጡሽ ይችላሉ፣ ሌላም ነገር ሊኖር ይችላል። እስቲ መለስ ብለሽ አስታውሽኝ። እስቲ የኦመራ ወንዶች እንደኔ አይነት ሴት አይወዱም መሰለኝ። ምንም ነገር ደርሶኝ አያውቅም። በጣም ትንሽ ነው ማለት እንደዚህ አይነት ነገርም በጣም ከባድ ነገር ነው እዛ ሀገር። አይደለም ደብዳቤ ለመጻጻፍ ምናምን ሱሪ አርጋ ሄደች እንኳን በጣም ዱርዬ ነው የሚባለው። እኔ የዛን ጊዜ ሱሪ አረግ ነበረ፣ በጣም ዱርዬ ነኝ። በቃ ሱሪ ስላረግኩ ነው። እና እንደዛ በሚባልበት ሀገር እንደዚህ ደብዳቤ መጻጻፍ ከባድ ነው። የኔ አይነት መልክም ላይወዱት ይችላሉ የሆበራ ወንዶች። እንግዲህ ምንም አላስቸገሩሽም? ቦይፍሬንድም አልነበረኝም ምንም ነገር። እሺ፣ አሁንስ የፍቅር ህይወትሽ ምን ይመስላል እስቲ? እንደው ሳስብሽ የፍቅር ሰው ትመስኛለሽ። ምክንያቱም እንደው አኳኋንሽም የህንድ ፊልምም ታያለሽ፣ አኳኋንሽንም ሳየው እንደው የፍቅር ሰው ትመስኛለሽ። በጣም አፍቃሪ ነኝ። አዎ፣ እሺ፣ ማልክደው ነገር ነው። ጓደኝነት ላይ ራሱ በጣም ነው ሰው የምወደው፣ በጣም አልፌ ነው የምቀርበው። ስለዚህ ፍቅር ላይ ደግሞ አስበው እንግዲህ የማፈቅረው ወንድ ደግሞ ምን ያህል ላፈቅረው እንደምችል በጣም በደንብ አልፌ ነው የማፈቅረው እና ያለሱም ወንድ ያለ አይመስለኝም ሳፈቅር። እና አሁን አለኝ በጣም የምወደው ቦይፍሬንድ አለኝ፣ በጣም ነው የምወደው። ከሳያት ደምሴ ጋር ትመሳሰላለች ብሎባል። እኔ እንጃ፣ እንመሳሰላል ይመስለኛል። ብዙ ሰዎች ከእሷ ጋር ያመሳስሉሻል። እሺ፣ እኔ ደግሞ የሰማሁት ምንድን ነው መሰለሽ፣ እዛ ሁመራ እያለሽ የእሷ ፎቶዎች ላይ የሆነ ነገር ትጽፊ ነበር አሉ። ምን ነበር የምትጽፊው? ሳያትም በጣም የምወዳት አክትረስ ናት። በጣም ጎበዝ ተዋናይት ናት እና በጣም ነው የማደንቃት። በዛን ጊዜ እንዲያውም ሞዴል እያለች ምናምን አንድ ፊልም ሰርታለች ሳራ፣ የዛኔ ነው ማደንቃት። እና የስለ አንቺ የሚለውን ፖስተር ቀድጅ የእሷን ብቻ በፍሬም አድርጌ ነበረኝ ቤት። እንደዚህ በቃ አለ ቤቴ ነበረ እና ከኋላው ወረቀቱ ላይ አንድ ቀን እንደማገኝሽ ተስፋ አረጋለሁኝ እና እርግጠኛ ነኝ ደግሞ አገኝሻለሁ የሚል ነበር ከኋላው እንትኑ። እስካሁን ድረስ አለ። እናቴ እንደዚህ አይነት ነገር እንትን ትላለች እና አስቀምጠዋለች። ሳየው በጣም ነው የሚገርመኝ። አሁን ድረስ ያው ማደንቃት አክተር ስለሆነች ደስ ይለኛል ያንን በማድረግ። ያ ዛቻሽ ግን አዲስ አበባ መጣሽ። ከመጣሽ በኋላ ከሳያት ጋር የመገናኘት አጋጣሚ አልነበረም? እንዴት ነበር እስቲ ነገር? በመጀመሪያ ስራዬን ያገኘኋት ዋን ትሪ ስቱዲዮ የእሷ ክሊፕ የሰሩላት እነ ብስራት እነ ዳኒ ምናምን እነሱ ናቸው የሰሩላት። ናት መጣ ነበረ ሳገኛት ህልም ነበረ ይመስለኝ።
በጣም ከማድነቄ የተነሳና ከመውደዴ የተነሳ በደንብ ሁላ ሰላም አላልኳት መጀመሪያ ሳገኛት ማለት ነው። እሺ ናም ቢዝም አልኩ። ያው ቅድም እንዳልኩ ስሜቴም ፊት ለፊት መግለጽ አልችልምና እሺ ሰላም ነው ብዬ ዝም አልኩ። ግን በቃ የሚገርም ስሜት ነበር የተሰማኝ። ደስ በቃ እንደጠበቅኳትም ነው ያገኘኋትና ስላገኘኋት የእውነት በጣም ደስ ብሎኛል። አብራችሁም ሰርታችኋል ስራ? አንድ ክሊፕ ሰርተሻል አይደል? ከሷ ጋር አሰርተ አተከፍሎሽ ነው ሰራሽ? አዎ። በጣም የሚገርመው አንድ ቀን እንገናኛለን ብለሽ ስትዝጅባት የነበረው ጭራሽ መገናኘቶቹ ሳይንስ እንደገና ተከፍሎሽ ሁሉ ምን ተሰማሽ? በጣም ደስ የሚል ስሜት ነው የተሰማኝ። በጣም ደግምኳት። ስለዚህ ምንም ማድረግ አልችልም። በጣም ደስ ነው ያለኝ ሳገኛት። አሁን አሸንዳ ልታከብሩ መቀሌ ሄዳችሁ ነበረ ከጓደኛሽ ጋር? አሁንም ከሳያት ጋር የተያያዘ ነገር ነው የምልሽ። እና እያዩሽ ሳያት ሳያት ሲልሽ ነበር አሉ? ስለዚህ እኔ ብቻ ሳልሆን ያው ሌሎችም ሰዎች ሳያት እንደምትመስጂ ይገምታሉ ማለት ነው። ሲዘፍኑም የሳያት ስም እየጠሩ ነበር። ሲዘፍኑ እንዴት ነበር የሚዘፍኑት ነበር? ያው ትግርኛ ስለምትች እስቲ ንገረኝ በትንሹ። አንተ ደግሞ ሳያት ነሽ ብለው ነው በሳያት ነው አንቺ የሚዘፈነው? ነው ስም እየተጠቀሰ ይዘፈን ይላል። ሳያትዬ ምናምን ሳያት ዋይ ነው የሚባለው በአማርኛ ሳያትዬ እንደማለት ማለት ነው። እና በእንደዛ እያሉ ነበር ሲዘፍኑ የነበረው። እኔ ሰላም ተስፋዬ ይባላለሁኝ ና ኦኬ እሺ ምናምን ብለው ከዛ ሰላም ምናምን ብለው ዘፈኑና እንትና አልተወጣላቸው። ከዛ ሳያት ምናምን ብለው ጨረሱት። ጥያቄዎችን ጨርሻለሁ። በጣም ደስ የሚል ፈታ ያለ ጊዜ ነው ያሳለፍነው። በጣም ደስ ብሎኛል። በመጨረሻ በቀጣዩ አመት ወይም በቀጣዩ ጊዜ የሰላም እቅድ ምን ይመስላል? እስቲ እቅድሽን ንገሪኝ። እቅዴ ያው አሁን ከሰራኋቸው ስራዎች የበለጠ ስራ ይዞ መምጣት ነው። ቅድም እንዳልኩ የምፈልገውን ካራክተር ሰርቼ ማሳየት ፈልጋለሁኝ። ከዛ ደግሞ ከተሳካልኝ በደንብ የዳይሬክቲንጉንና ጽሁፉን ተምሬ ብጽፍና ዳይሬክት ባረግ ደስ ይለኛል። እቅዴ ነው፣ ሀሳቤ ነው፣ ላይሆንም ይችላል። ይሳካል እንደ እግዚአብሔር ፍቃድ ምኞቴ ነው። እንግዲህ አክት ከማድረግ ውጭ ሌላ ምኞት ስለሌለ እነሱን ማዳበር ነው። እንደው በዚህ አጋጣሚ እንደውም ማለት የምፈልገውን መሰለሽ እኔ ጋ ያለ ፖዚቲቭ ኤነርጂ ልሰጥሽ ፈልጌ ነው። አሁን አንቺ ጋ ያለው የመስራት በትክክል ዴዲኬትድ ሆነ የመስራት ሙያውን የመውደድ የመፈለግ ነገር ካለ እንግዲህ ሀሳቤ ነው አልልም። እኔ አደርገዋለሁ ነው የምለው። እና ሁልጊዜ እንደውም ውስጥሽ ይሄ ሳይኮሎጂ ወይም ያሳሰብ ነው ውስጥሽ መዳበር ያለው ነው የምለው ይሆናል። በመጨረሻ እኔ ጥያቄን ጨርሻለሁ። እዚህ ጆሲንዳ ሾ ፕሮግራም ላይ ስለመጣሽ እግዚአብሔር አክብርልኝ፣ በጣም አመሰግናለሁ። ጥሩ ጊዜ ነበር ያሳለፍ ነው። እንግዲህ በሌሎች ስራዎች ደግሞ ቆየት ብለን እንገናኛለን የሚል ተስፋ አለኝ። ማስተላለፍ የምትፈልጊው ማመስገን የምትፈልጊው መልእክት ካለሽ፣ በመጨረሻ ቀረ የምትዩ ነገር ካለ ለተመልካቾቻችን አቅርቢ። ያው እንዲህ ያልጠየቀ ነገር የለም፣ ምንም የቀረ ነገር የለም። ያው ማመስገን የምፈልገውን ነው። እናቴን በጣም ነው ማመሰግናት። ቅድም ገልጫዋለሁኝ፣ 123 ስቱዲዮ፣ ሉና ኩማን፣ ጓደኞቼ፣ አክስቴ ሰላማዊት የምትባል ደግሞ የእናቴ ጓደኛ አለች፣ እሷንም ማመስገን እፈልጋለሁኝ። ጓደኞቼን እነ አዚዛ ንግስት እንዲሁም ዳንኤል ታዬ ወይም ጆሴፊ ቦንጎ ማመስገን እፈልጋለሁኝ። ሌላ ያላመሰገንኳቸው ሰዎች ካሉም የማስታወስ ችግር አለብኝና በጣም ይቅርታ። በቃ እዚህ እንድደርስ የረዳችሁኝ ሁሉ ማመስገን እፈልጋለሁ። መልካም። ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ የዛሬዋ የክብርት እንግዳ የሆና እዚህ በጆሲ ኢን ዘ ሃውስ መኖሪያ ቤት ውስጥ የተገኘችው ሰላም ተስፋዬን በነበረን ቆይታ እናመሰግናለን። ጥያቄው ሳምንት እስክንገናኝ ድረስ በመጨረሻ ምስጋናዬን ላቅርብ። የጆሲ ኢን ዘ ሃውስ ሾው በአዲስ ሲዝን እንዲህ ጀምረን ውብ የሆነ መኖሪያ ቤት ውስጥ እንድኖር እንግዲህ እንዲህ ፈርኒሽድ ያደረጉልን የኪችኑንም የሰሩልን ዋሪቶችን እናመሰግናለን። በዲዛይን ደረጃ ደግሞ ዲዛይኑን የሰራልን ቢኒ ዲዛይንን እናመሰግናለን።
ባለባበስ እንደዚህ ሽክ እንደል ያረጋኝን ሴሌብሪቲ ስታይል ስታይሊስቴን ሞን አመሰግናለሁኝ። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዤላችሁ ቀርባለሁኝ። አሁን ወደ ተዘጋጀልን ምግብ እንሄዳለን። ዋና ሼፍ ነው ጋብዝነው የምትወጁን ጥብስና ሽሮን በላለን። ዲዘርትም አለን መሰለኝ። ስለዚህ አብረን ወደ መመገቢያ ቦታ እንሄዳለን።